በዛሬው ዕለት በዚህ በመስቀል አደባባይ የተሰበሰብነው ታላቅ አባት በማጣት እሳቸውን ለመሸኘት ነው። አባትን ማጣት ሁል ጊዜ ያሳዝናል። አባት ጥላ ነው። አባት ከለላ ነው። እንዲሁም ብፁዕ ወቅዱስ አቡነ ማትያስ እንደተናገሩት ይህ የሐዘን ቀን የመላው ኢትዮጵያ ሐዘን ነው። ስለዚህም ነው እኛ እዚህም ያለነው በመላው ኢትዮጵያ ያሉትም ወገኖቻችን እኚህን አባት በታላቅ ሐዘን የሚሸኙት። ሁል ጊዜ የምንሰማው እኚህ ታላቅ አባት ብዙ መከራ ያዩ፣ ስደት ያዩ፣ ሆኖም ግን አገራቸውን ኢትዮጵያን የወደዱ ያከበሩ፣ ለአንድነትም የቆሙ ስለሆነ ለእኛ ታላቅ ምሳሌ ናቸው። ብዙውን ጊዜ ሲነገር እንደሰማ ነው እሳቸው ብዙ አይናገሩም ነበር። ነገር ግን በአርምሞና በጸሎት ለእግዚአብሔር የሚያስፈልገውን ሁሉ ሲናገሩ በጾም በጸሎት ያሳለፉ ታላቅ አባት ነበሩ። አሁንም ወደሚወዳቸው ወዳገለገሉት ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ሲሄዱ አንተ ደግና ታማኝ አገልጋይ ና ወደ ተዘጋጀልህ ስፍራ ግባ በተባለው መሰረት ወደ ዘላለማዊ ሕይወት ወደ ዘላለማዊ እረፍት ነው የሄዱት። አሁንም እኛም በሞታቸው ብናዝን ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደሚወዷት እመቤታችን ቅድስት ድንግል ማርያም ወደ መላእክት ስለሄዱ አሁንም የእኛ ጠበቃ በመሆን ስለ ኢትዮጵያ የሚናገሩት ብዙ ነገር አለ። አገራችን ኢትዮጵያ ብዙ መከራ ያየች፣ በሰሜን በምዕራብ እንዲሁም አሁን ደግሞ በምስራቅ በምናየው ድርቅ ሁሉ ብዙ ችግር እያየች ነውና እኚህ ደግ አባት አሁንም የእኛ ጠበቃ በመሆን በጌታ ቀኝ በመቀመጥ ኢትዮጵያን እንዳትረሳ መከራዋ እንዲያልፍና በአንድነት በፍቅር በታሪክ የታወቀች አገራችን አሁንም ተከብራ እንድትኖር ይጸልዩልናልና ብፁዕ አባታችን ፓትርያርክ ማትያስ እንዲሁም ጳጳሳት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ምእመናን በዚህ እንድትጽናኑ አደራ ለማለት እወዳለሁ። ነፍሳቸውን በጻድቃንና በመላእክት ዘንድ ያስቀምጥልኝ እላለሁ። እኔ ከሮም የመጣሁት ዛሬ ጠዋት ነው። ከዛ በፊት ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት አቡነ ፍራንቺስኮስን አግኝቻቸው ነበር። ለኢትዮጵያ ብዙ ጸሎት ነው የሚያደርጉ እሳቸው። አሁንም በዚህ በታላቅ ሐዘን ቀን መልእክታቸውን በእንግሊዝኛ ጽፈዋልና የዚሁ የእሳቸው ኤምባሲ ዋና ጸሐፊ እንዲያነቡ እድሉ እንዲሰጣቸው እጠይቃለሁ። አመሰግናለሁ።